ሰላም፣ እንዴት ናችሁ? ሚሚሻ ነኝ። እንደምንሰነበታችሁ? ዛሬ እንግዲህ ትንሽ ጠፍቼ ሰንብቼ ነበር። ዛሬ ደግሞ ፉል በባቄላ እንዴት አድርገን ከመጀመሪያው ጀምረን እንደምንሰራ ለይዤ መጥቻለሁ። እንግዲህ ለዚህ የሚያስፈልጉን ግብአቶች በሙሉ እነዚህ የምታዩቸው ናቸው። ይሄ ባቄላ ነው፣ ጥሬው ባቄላ ነው። ምንም እንትን አላደረግኩትም። ይሄን ዘፍዝፌው አድሬ ያለው ኦቨርናይት እና ይሄን ለእናንተ ለማሳየት ስል ነው እንጂ የዘፈዘፍኩት ይሄኛው ነው። ይሄ ተዘፍዝፎ ያደረው ነው፣ እሱን እጠቀማለሁ ማለት ነው። ለማሳየት ያክል ነው ያንን ያመጣሁት። እርሶልኝ አድሯል ይሄኛው። ከዛ በመቀጠል እንግዲህ ሌሎችን ግብአቶች እንደሚከተለው እናያለን ማለት ነው። እንግዲህ ለዚህ የሚያስፈልጉኝ ነገሮች ያው ባቄላው እንዳለ ሆኖ ይሄ ባሮ ሽንኩርት ነው፣ ቲማቲም፣ ሽንኩርት፣ ቀይ ሽንኩርት ነው የተጠቀምኩት፣ ቃሪያ፣ ይሄ ግሪን ኦኒየን ነው። እዚህ ጋ የተሸከሸከ በርበሬ ነው። ያኛው ደግሞ ከሙን ነው። ብላክ ፔፐር፣ ጨውና ኦሊቭ ኦይል ናቸው። እንግዲህ የተጠቀምኳቸው ግብአቶች በሙሉ እነዚህ ናቸው። አሁን እንግዲህ ወደ ስራው፣ መጀመሪያ ከባቄላው ጀምራለሁ ማለት ነው። እንግዲህ ባቄላውን አሁን እንዳያችሁት እንደዚህ እርሶልኛል፣ ግን አሁን እንደገና ይሄን ለቅለቅ አረገውና እቀቅለዋለሁ ማለት ነው። ይሄው አጥቤ ምጽ አድርጌዋለሁ። አሁን እዚህ ላይ ውሃ አድርግና ከጎን ሌላዎችን ነገሮች እስከማዘጋጅ እሱ እንዲበስልልኝ አደርጋለሁ። እንግዲህ ይሄው መራሱን ለማሳየት ነው እንደዚህ በጣት የምጫ ነው። ከዛ በመቀጠል ይኸው ቀይ ሽንኩርት ሁለት ራስ ነው የተጠቀምኩት። እሱን ደቀቅ አርጌ ከትፈዋለሁ። ይኸው እንግዲህ ሁላችሁም እንደምታውቁት ፉል እንደየቤታችን አሰራር ይለያያል። ከአሁን በፊት የቆርቆሮውን ሰርቼ ያሳይቻችሁ ነበር። የቆርቆሮው ግን የባቄላው ሳይሆን ያኛው ቢንስ ነው የተጠቀምኩት የነበረው። ይሄኛው ትክክለኛው ባቄላ፣ እሱን ነው የተጠቀምኩት የባቄላውን ማለት ነው። አይ ቲንክ ኦሪጂናሊ የሚሰራውም ከባቄላ ነው። ከዛ በመቀጠል ይሄው ባሮ ሽንኩርቴንም እንደዛው ደቀቅ አድርጌ እከትፈዋለሁ። እንግዲህ አዲስ ለሆናችሁ ሰብስክራይብ በማድረግ የደወሏን ምልክት በመጫን በየጊዜው ፖስት ማደርጋቸው እንዲደርሷችሁ ይሆናል። ነባሮቹ ደግሞ እንግዲህ አይታችሁ ከወደዳችሁት ላይክ፣ ሼር ማድረጉን አትርሱ። እንግዲህ ሁሌም ለምታበረታቱኝ ለዩቲዩብ ጓደኞቼ፣ ቤተሰቦቼ በሙሉ አመሰግናለሁኝ። እንግዲህ ይሄንም እስከ መጨረሻው እንድታዩት እጠይቃችኋለሁ። ከዛ ቃሪያ ሁለት ነው እኔ የተጠቀምኩት። ተለቅ ተለቅ ያሉ ናቸው፣ ሁለት ነው የተጠቀምኩት። እናንተ ግን የምትፈልጉትን ያክል አሁን ትንሽ ቃጠል እንዲል ከፈለጋችሁ በርበሬውን፣ ማነው ቃሪያውን መጨመር ትችላላችሁ። እኔ ከላይ ያኛውን ስለምጠቀም ብዬ ይሄኛውን አሳንሸዋለሁ። ግሪን ኦኒየኑንም እንደዛው በተመሳሳይ ነው፣ ያው አንድ ላይ የሚበስል ስለሆነ ሳይዙ ምኑም በተመሳሳይ እንደ ሽንኩርቱ አድርጎ መክተፍ ነው። እኔ የተጠቀምኩት እንደዛ ነው። ያው ፉል እንግዲህ ለቁርስ ይሆናል። አንዳንዴ በፒታ ተደርጎ ይበላል። በተለያየ መልኩ መብላት እንችላለን። ጤነኛም ነው። ያው ባቄላ ስጋን ይተካል ይባላል። እንግዲህ ልክ እንደዛ አሁን ስጋ መብላት የማይፈልግ ሰው ምናምን ፉል እንደዚህ የባቄላ ቢንሶችን በመጠቀም መስራት ይቻላል። ያው እዚህ ጋር የተጠቀምኩት ሁለት ቲማቲም ነው። ፈለጋችሁም ፈጭታችሁ ማድረግ ትችላላችሁ። ሽንኩርቱን፣ ቃሪያውን ሁሉንም አንድ ላይ አድርጋችሁ መፍጨት ትችላላችሁ። እኔ በያው በእጄ ስለከተፍኩ ነው እንጂ ሁሉንም አድቅቃችሁ መክተፍ ትችላላችሁ። እንደዚህም ጎረድ ጎረድ ማድረግ ትችላላችሁ። እንግዲህ እዚህ ጋር ይሄው ከጎን ባቄላዬም እየበሰለልኝ ነው። እዚህ ጋር ዘይት ኦሊቭ ኦይል አደርጋለሁ። ኦሊቭ ኦይል 4 ሾርባ ማንኪያ የሚሆን የተጠቀምኩት። ይኸው ባቄላውም እዚህ እንደምታዩት እየተንተከተከ ነው፣ እየደረሰ ነው። ያው ትንሽ መብሰል ይፈልጋል። አሁን ዘይቴ ትንሽ ሞቅ ሲልልኝ ይኸው ሽንኩርቱን ጨምሬ አበስላለሁ።
ከዛ በመቀጠል ከሽንኩርቱ ላይ ቲማቲም ጨምራለሁ። አንዳንዴ ነጭ ሽንኩርትም ይጨመራል። እኔ ነጭ ሽንኩርት መጨመር ስላልፈለግኩ ነው። ግን ከፈለጋችሁ ነጭ ሽንኩርትም አብራችሁ ከሽንኩርቱ ጋር ጠበስ ጠበስ ብታደርጉት ፍሬሹ ነጭ ሽንኩርት ቆንጆ ያደርገዋል። ከዛ በመቀጠል አንድ ማንኪያ የሚሆን ጨው ጨምራለሁኝ። እናንተ ጨውን እንደራሳችሁ ነው የምትጨምሩት። እኔ ለእኔ የሚበቃኝን ያክል ነው። ከዛ ደግሞ ቀምሼ አስተካክለዋለሁ። ያ እንግዲህ ሁሉም ነገር እየበሰለልኝ ነው። ሽንኩርቱም ቲማቲሙም ቆንጆ ነው በስሎልኛል። ከዛ በመቀጠል ባሮ ሽንኩርቱን የከተፍኩትን ጨምረዋለሁ። ሙትት እንዳይል ስለፈለግኩ ነው መጀመሪያ ያልጨመርኩት። ከዛ ግሪን ኦኒየን ጨምራለሁ። ግሪን ኦኒየኑን ትንሽ ነው የጨመርኩት ከከተፍኩት ላይ ግማሹን፣ ግማሹን ከላይ ስለምጠቀምበት ግማሹን ለጣዕም ያክል ነው እዚህ የጨመርኩት። ከዛ አንድ ማንኪያ ቶሜቶ ፔስት አደርጋለሁ። የቲማቲም ድልህ ቅድም ግብአቶቹ ላይ አላሳየኋችሁም ነበር። ትንሽ ቀላ እንዲያደርግልኝ አንድ የሾርባ ማንኪያ ነው የተጠቀምኩት። አያችሁት? አሁን ከለሩ ምኑ በጣም ቆንጆ ሆኗል። ሁሉም ነገር እየበሰለልኝ ነው። እዛ ይሄው እንግዲህ የተቀቀለውን ባቄላ ጨምርና በደንብ አድርጌ ያዋህደዋለሁ። እንደዚህ ስታዩት ፍጥጥ ብሏል፣ ግን በኋላ ይስተካከላል። አሁን በዚህ በእንትን በማድረጊያው ትንሽ ጨን ጨን እያረኩኝ ድፍጥጥ ያደርገዋለሁ። እያችሁት እንዴት ቆንጆ እንደሆነ? አሁን ቆንጆ ሆኖ ብስሎልኛል። ሽታው ራሱ ቆንጆ ሆኗል። በጣም ሙሉ ለሙሉ ክሬሚ እንዲሆን አላደረግኩትም። ከዛ ከላይ ቅድም የቀነስኩትን ግሪን ኦኒየን አደርግበታለሁ። የተሸከሸከውን በርበሬ፣ ካሞን አንዳንድ ማንኪያ የሚሆን የተጠቀምኩት እንግዲህ፣ እሱም በደንብ እንደዚህ አቀላቅለዋለሁ። ይኸው እንግዲህ እንደዚህ ቆንጆ ሆኖ ሰርቼ ጨርሻለሁ። አሁን ደግሞ እንዴት አድርጌ እንደማቀርበው አሳያችኋለሁ። ይሄው እንደዚህ አድርጌ አስተካክዬ አቮካዶ፣ ፍሬሽ አቮካዶ፣ ቃሪያ፣ ሽንኩርት፣ ቲማቲም ከላይ ያደረግኩበት፣ ከላዩ ላይ ኦሊቭ ኦይል አደረግኩበት። በጣም ቆንጆ ሆኗል። ያምራል። ሲያዩትም በጣም ቆንጆ ነው የሆነው። እንደዚህ አድርጌ ሰርቼ ጨርሻለሁ። ትሞክሩታላችሁ ብዬ አስባለሁኝ። በጣም ያምራል። አንድ ላይም ሲሆን እንዳልኳችሁ ለቁርስም ለምሳም ይሆናል። ቀለል ያለ ነው። ለመክሰስም ቢሆን ይሆናል። በተለያየ በዳቦ በፒታ መብላት ይቻላል። እስኪ እንግዲህ ደግሞ አሁን ቀምሼ ያሳያችኋለሁ። ሽታው ልዩ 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 ነው የሆነው። የከሙን ሁሉ ላይ በጣም ነው የሚያጣፍጠው። እንግዲህ ፍሬሽ ሽንኩርት፣ ቃሪያው ምኑም እንዳለለ ከሽ ከሽ የሚል ለሚፈልግ ሰው እሱም ቆንጆ ነው። ከሁሉም አይነት አድርጎ እኔ በባዶ ነው ልሞክረው ያልኩት። እናንተ ግን እንዳልኩት በፒጣም በዳቦ በጣም ቆንጆ ነው። ከአጠገቡ ደግሞ ከፈለጋችሁ እርጎ ማድረግ ትችላላችሁ፣ ወይ ፕሌን ዮጋርት ማድረግ ትችላላችሁ። እንግዲህ ሁሉንም አንድ ላይ አድርጌ ልቅመስ። ትኩስ ነው። እንግዲህ ሁሉንም አንድ ላይ ይዤ ላሳያችሁ ፈልጌ ሹካ ስለተጠቀምኩ ነው። ማንኪያ ቢሆን ቀላል ነበር። ይኸው እንግዲህ ይሄን ይመስላል። እንደዚህ አድርገው አንድ ላይ ለማሳየት ስለፈለግኩ ነው። በጣም ቆንጆ ነው። በጣም ይጣፍጣል። ልዩ ነው ጣዕሙ። ቀለል ያለ ነው። እንግዲህ በዚህ መልኩ እኔ ሰርቼ ጨርሻለሁኝ ለዛሬ። በሚቀጥለው እንግዲህ ሌላ ደግሞ ቪዲዮ ይዤ እመጣለሁኝ። እንግዲህ አዲስ ለሆናችሁ ሰብስክራይብ በማድረግ የደወሏን ምልክት በመጫን በየጊዜው ፖስት የማደርገው እንዲደርሳችሁ ይሆናል። ለነባሮቹ ደግሞ ሁሌም ለምታደርጉልኝ ድጋፍ እያመሰገንኩኝ፣ አይታችሁ ከወደዳችሁት ላይክ ሼር እያደረጋችሁ አበረታቱኝ። እንግዲህ እግዚአብሔር አምላክ አገራችንን ይባርክልን፣ ሁላችንም በያለንበት ይጠብቀን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ።